ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ወደ ተማሪዎቻችን እንዴት ናችሁ? ባለፈው ሌሰን 2 ላይ ስለ አቨሬጅ ስፒድ እና ስለ ኢንስታንታኒየስ ስፒድ ሲሚላሪቲ ኤንድ ዲፈረንስ በደንብ ዲስከስ አድርገናል። ዛሬ ደግሞ ሌሰን 3 ላይ የምንማረው ስለ አቨሬጅ ቬሎሲቲ እና ስለ ኢንስታንታኒየስ ቬሎሲቲ ነው። አይ ቲንክ ብዙ ልዩነት የለውም። ዋና ዲፈረንሳቸው ምን እንደሆነ እናያለን። ኦኬ ከዚህ በፊት ስለ ስፒድ እና ስለ ቬሎሲቲ ልዩነት የተወሰነ ዲስከስ አድርገናል። So our lesson objective is differentiate between the average velocity and instantaneous velocity, and also compute the average velocity of the body moving at the straight line covering a certain displacement in a given time interval. ዛሬ የምናየው በአቨሬጅ ቬሎሲቲ እና በኢንስታንታኒየስ ቬሎሲቲ መካከል ያለው ዲፈረንስ እና ሲሚላሪቲ ምን ይመስላል፣ እንዲሁም how to determine the magnitude of the average velocity and how to determine the magnitude of the instantaneous velocity ሚል briefly discuss የምናደርግበት አንዱ ወሳኝ የሆነ ሌሰናችን ነው ማለት ነው። So first, what does mean velocity? ባለፈው ስለ ስፒድ ስላወራን አሁን በጣም ሲምፕል ነው። velocity is the rate of change of displacement. So ለምሳሌ velocity አንድ ኦብጀክት የተጓዘ የርቀት መጠን ሲካፈል ለሰዓት ወይ ዲስፕሌስመንት ኦቨር ታይም ምን ይሰጠናል? ቬሎሲቲ ነው። ስፒድ ሲሆን ግን ልዩነቱ ምንድነው? ስፒድ ማለት ዲስታንስ ኦቨር ታይም። አይ ቲንክ ስለ ዲስታንስ እና ስለ ዲስፕሌስመንት ልዩነት አይተናል። ዲስታንስ ማለት the total length of the path ሲሆን ዲስፕሌስመንት ማለት ደግሞ the shortest way of expressing a distance from initial to the final position of an object. Okay, so velocity ልዩነቱ ግልጽ እንዲሆንላችሁ። ኦኬ ቬሎሲቲ ማለት ዲስፕሌስመንት ኦቨር ታይም ሲሆን ስፒድ ከሆነ ግን ዲስታንስ ኦቨር ታይም ነው። ኦኬ ሶ ቢቴክ ኬር እዚህ ጋር ልዩነት አላቸው ማለት። ነገር ግን ዲስታንስ እና ዲስፕሌስመንት ዘ ሴም የሚሆንበት ኮንዲሽን እንዳለን ተነጋግረናል። if they are moving along the straight line ከሆነ ለምሳሌ from a to b straight የሆነ ፎርዋርድ ወይንም ደግሞ ኢኳል ከሆኑ ዲስታንስ እና ዲስፕሌስመንት ያለው የቬሎሲቲ እና የስፒድ መጠን ማግኒቲዩዱ ዘ ሴም ሊሆን ይችላል ማለት። ኦኬ ስለዚህ እዚህ ጋር ጥንቃቄ እንድትወስዱ። otherwise ግን ቬሎሲቲ አንደኛው ቬክተር ኳንቲቲ ነው አይደል? ቬክተር ፊዚካል ኳንቲቲ ነው ማለት ምን ማለት ነው? ማግኒቲዩድ እና ዳይሬክሽን አለ ማለት ነው። ኦኬ ዲስፕሌስመንት እንዲሁም ቬክተር ኳንቲቲ ነው። ሶ ማግኒቲዩድም ዳይሬክሽንም ስፔሲፋይ ያደርጋል። So velocity is a vector physical quantity because it describes how fast a body moving as well as the direction in which moves it. ኦብጀክቱ ለምሳሌ አንድ መኪና በ20 ኪሎ ሜትር በሰዓት ወደ ኢስት ተጓዘብን 20 ኪሎ ሜትር ፐር ሃወር የሚለው ምን ሪፈር ያደርጋል? ማግኒቲዩዱ ነው፣ በምን ያህል ፍጥነት እንደተጓዘ ነው። ሶ ኦብጀክቱ ወዴት ነው የተጓዘው ከተባለ ወደ ኢስት ካልን ኢስት አቅጣጫ ነው ማለት ነው። ኦኬ ሶ ያ መኪና በ20 ኪሎ ሜትር ፐር ሃወር ወደ ኢስት ተጓዘ ካልን ቬሎሲቲ ነው ሪፈር ያደርግነው። ኦኬ ሶ ቬሎሲቲ ቫልዩ ለማግኘት ዲስፕሌስመንት ኦቨር ታይም የሚለውን ቫልዩ ካልኩሌሽን ወይም ደግሞ ቬሎሲቲ ለማግኘት ያለው የዲስፕሌስመንት መጠን ሲካፈል ለታይም ነው። ሶ ሉክ ለምሳሌ ይሄ የባይሲክል ድራይቨር ባለፈው ላይ ስለ ዲስታንስ እና ስለ ዲስፕሌስመንት ስናወራ ለምሳሌ አቨሬጅ ስፒድ እና አቨሬጅ ቬሎሲቲ ለማወቅ ከፈለግን ስፒዱን ለማወቅ ይሄ እንዳለ እዚህ ጋር የምታዩት በቀይ ላይን አፕ የተደረገው የዲስታንስ መጠን ሙሉ ርቀቱ የፈጀበት ሰዓት ብናካፍለው ስፒዱና ዲስፕሌስመንት ኦቨር ታይም ከሆነ ግን ምን ይመስላል? ቬሎሲቲ እናገኛለን። ኦኬ the shortest way ነው ከዚህ ባለው ርቀት። ኦኬ ሶ ይሄኛው ርቀቱ ያንሳል ዲስፕሌስመንት። ኦኬ ሶ the rate of change of displacement ይሰጠናል፣ ቬሎሲቲ ይሰጠናል ማለት ነው። ሶ እንደ በፊቱ ለስፒድ ወይንም ቬሎሲቲ የሚለካው በሜትር ፐር ሰከንድ ነው። ሲሚላር የሚያደርጋቸው ነገር ዲስታንስም ሆነ ዲስፕሌስመንት በሜትር ይለካል፣ ታይም በሰከንድ ነው። ስለዚህ ሜትር ፐር ሰከንድ ኤስአይ ዩኒት ኦፍ ምንድነው? ቬሎሲቲ ነው ማለት ነው። ኦኬ ሶ ቬሎሲቲ በሌላ ነን ኤስአይ ዩኒት ሊለካ ይችላል። በኪሎ ሜትር ፐር ሃወር ወይንም ማይል ፐር ሃወር ሊለካ ይችላል ማለት ነው። ኦኬ አማካኝ ቬሎሲቲ ማለት ወይ አቨሬጅ ቬሎሲቲ ማለት ባለፈው ሌሰን ላይ እንዳየነው አቨሬጅ ቬሎሲቲ ዘ ቶታል ዲስፕሌስመንት ኦፍ ዘ ቦዲ ኦቨር ኤ ጊቨን ታይም ኢንተርቫል ብለን መውሰድ ይችላል። ኦኬ ሶ ኢን ዲስ ኬዝ አቨሬጅ ቬሎሲቲ ማለት እንዳልኳችሁ አንድ ኦብጀክት ሲጓዝ ፍጥነቱ ሊጨምር ይችላል ወይንም ሊቀንስ ይችላል። ኦኬ ሶ ያለው የርቀት መጠን ፍጥነቱ ግራጁዋሊ ቼንጅ የሚያደርግ ከሆነ ከተለዋወጠ አጠቃላይ አማካኝ የፍጥነት መጠን ለማወቅ የተጓዘው ቼንጅ ኦፍ ዲስፕሌስመንት ዲቫይድ ባይ ቼንጅ ኦፍ ታይም። ኦኬ ሶ ቶታል ዲስፕሌስመንታችን ምን ያህል ነው የሚለውን በቀላሉ the rate of change of displacement ምን ይሰጠናል? አቨሬጅ ቬሎሲቲ ወይንም ደግሞ አማካኝ ቬሎሲቲ። ሶ ከስፒድ ጋር የሚለያየው ዳይሬክሽን። ኦኬ ዳይሬክሽን ኢንክሉዲንግ ዲስፕሌስመንት ማለት the magnitude of value and also direction ይኖረዋል። ኦኬ ሶ ዲስታንስ እና ዲስፕሌስመንት ግን ልዩነት እንዳላቸው እንድታስታውሱ። sometimes ግን ዲስታንስም ዲስፕሌስመንትም በማግኒቲዩድ ደረጃ
እኩል የሚሆንበት ሲቹዌሽን እንዳለ ባለፈው ተነጋግረን so average velocity እንዴት ይፈለጋል average velocity is equal to delta ማለት change ማለት ነው ኦኬ ለውጥ the rate of change of delta ማለት change ለውጥ ከስንት ወደ ስንት ነው ያለው ርቀት በሰዓት በምን ያህል ተለውጧል የሚለው ነገር the rate of change of displacement ወይንም ደግሞ displacement over time ምን ይሰጠኛል average velocity ይሰጠኛል so አንዳንዴ ለምሳሌ ይሄንስን ዴልታ ኤስ ማለት ምን ማለት ነው ኤቪ ማለት ሲነበው average velocity ማለት ነው ይሄ ዴልታ ኤስ ግሪክ ሌተር ዴልታ ይሄ ምልክት change ማለት ነው so ዴልታ ኤስ ማለት ነው change in displacement ወይ change in position ይባላል አንዳንዴ ይሄ ኤስ ፋይናል ማለት final displacement ወይ final position ማለት ነው ይሄኛው ደግሞ initial position ወይ initial displacement እናደርጋለን so ብዙ ጊዜ change of displacement ስንፈልግ final displacement ሲቀነስ initial displacement ወይ final position ሲቀነስ initial position ብለን subtract divided by delta t ማለት change of time ተብሎ ይነበባል t final time ሲቀነስ initial time መነሻ ኦብጀክቱ መነሻ የነበረ ሰዓት ከምን ያህል ዲስታንስ ምን ያህል ዲስፕሌስ ያደርግ ኢኒሺያሊ ምን ያህል ታይም ነበር ፋይናሊ ሪች ያደርግ ፋይናል ፖዚሽን ላይ ምን ያህል ታይም ፈጂ የሚለው አጠቃላይ ስናቀናነስ ቼንጅ ኦፍ ታይም እናገኛለን ኦኬ the other instantaneous velocity instantaneous velocity ባለፈው እንዳየነው is the velocity of the body at a specific instant of time and object in a short period of time cover የሚያደርግ ከሆነ ያ ዲስታንስ cover የሚያደርግ ከሆነ so instantaneous velocity ለማግኘት ምን እናደርጋለን instantaneous velocity ማለት the rate of change of displacement divided by time so ብዙ ጊዜ overhead arrow ምልክቱ ምንድነው ቬክተር ኳንቲቲ ለመሆኑ ለማሳየት እሺ so ማንኛውም ፈጣን የሆነ እንቅስቃሴ የሚከናወን ከሆነ ያ ፍጥነቱ በጣም ፈጣን ለመሆኑ ማረጋገጫ ወይንም ደግሞ the speed we said instantaneous speed ወይንም instantaneous velocity so ለምሳሌ ኦብጀክት ዲስፕሌስ ለማድረግ in a short period of time ስለሆነ the velocity we said instantaneous velocity ብለን ተባለ so the time it changed to approach zero ማለት ምን ማለት ነው ያ ኦብጀክት ትራቭል ሲያደርግ in a short period of time እንደተጓዘ ለማመልከት ነው ኦኬ so the change of time is approach to zero ማለት almost በጣም ፈጣን ሰዓት ለመሆኑ ወይንም ነው ባነሰ ሰዓት እንቅስቃሴን ተደረገ when distance coverage in a short period of time እንደተከናወነ ለማሳየት so instantaneous velocity is the velocity of a body at a specific instant of time እንለው ለዛ ነው ማለት ነው okay so in this case v instantaneous velocity ይባላል delta s ማለት ደግሞ change of displacement ይባላል delta t ማለት ደግሞ change of time ይባላል here is an example ቴክስታችን ላይ example 3.4 ምንድነው የሚለው a student attained a displacement of 360 meter north in 180 seconds what was the student's average velocity look ለምሳሌ 360 ሜትር ኖርዝ ማለት ነው የተጓዘው ርቀት መጠን ነው ዲስታንስ ነው ዲስፕሌስመንት ነው 360 ሜትር ኖርዝ ስለሚል ዲስፕሌስመንት ነው ለምን ማግኒቲዩድ እና ዳይሬክሽን አለ so ዲስታንስ ለመሆን ግን ዳይሬክሽን አያስፈልገው ነበር ማለት ነው ኦኬ so ብዙ ጊዜ አንደርስታንድ ሲታረጉ ዲስፕሌስመንት ተሰጣ እንዲሁም ታይም ቫልዩ ተሰጣ ስለዚህ አማካይ ፍጥነቱ ምን ያህል ነበር ነው ጥያቄ so ብዙ ጊዜ ሲሰሩ ምን እናርጉ ብያችኋለሁ ሶስት ፓራሜትሮች አሉ አንደኛው ጊቨን የማውጣት ልምድ ይኖራችሁ ያስፈልጋል እንደዚህ አይነት ፕሮብሌሞች ሲያጋጥማችሁ ፈርስት ጊቨን ታውቃላችሁ ጊቨን so ምንድነው የተሰጣችሁ ነገር አንድ ተማሪ ምን ያህል ርቀት ተጉዟል 360 ሜትር so ዲስፕሌስመንት ነው የተሰጣችሁ ኦኬ ለምንድነው ማረጋገጫችሁ 360 ሜትር ርቀት እንደተጓዘና ወዴት አቅጣጫ ነው የተጓዘው ወደ ኖርዝ አይደለ ይሄ እዚህ ጋር የምታዩት ነገር 360 ሜትር to the north direction so ይሄን ነገር ማስተዋወስ ኖርዝ አቅጣጫ የሚለው ኦኬ ኖርዝ so ይሄ ማግኒቲዩድ ነው ዳይሬክሽን አይደለ so ማግኒቲዩድ ዳይሬክሽን ካለው ዲስፕሌስመንት so ይሄኛውስ ምንድነው change of time አይደለ ይሄ change of displacement so change of time how much 180 second 180 ሰከንድ ነው so የተጠየቃችሁት ምንድነው what was the student's average velocity አማካኝ ፍጥነቱ ስንት ነው so required so አማካኝ ፍጥነት ወይንም average velocity ስንት ነው የሚፈልገው ነገር so the last ምንድነው ታረጋው solution so አማካኝ ፍጥነት እንዴት ይፈልጋል so ቀደም እንደነገርኳችሁ average velocity ሲፈልግ so here average velocity ሲፈልግ change of displacement divided by change of time
ስለዚህ ቬሎሲቲ ሲፈለግ ዲስፕሌስመንት ኦቨር ታይም ዲስታንስ ኦቨር ታይም ሳይሆን ዲስፕሌስመንት ሶ ይሄን ኢኩዌሽን ነው የምትጠቀሙት ይሄን ኢኩዌሽን በመጠቀም ሶልቭ ማለት በጣም ሲምፕል ነው ማለት ሶ ምን እናደርጋለን አቨሬጅ ቬሎሲቲ v average what change of displacement divided by change of time በቃ ሶ በጣም ሲምፕል ነው ማለት ብዙ ጊዜ ተማሪዎች የሚያስቸግራቸው ይሄ ነገር ነው ሶ በጣም በቀላሉ መስራት እንደሚቻልም ከዚህ አንደርስታንድ ማድረግ እንችላለን ሶ ምንድነው የተሰጠው change of displacement እዚህ ጋር ስንት ነው የሚለው 360 ሜትር ርቀት እንደተጓዘ ወዴት ነው የተጓዘ ኖርዝ አይደለ ኖርዝ አቅጣጫ ነው ዲቫይድ ባይ change of time ደግሞ ምን ያህል ጊዜ ፈጀበት 180 ሶ እዚህ ጋር 0 በ0 ይጣፋል 36 ሲካፈል ለ18 ስንት ይመጣል 2 አይደለ 2 ምን ሜትር ፐር ሰከንድ ወዴት አቅጣጫ ነው የተጓዘው ኖርዝ ሶ በዚህ ጊዜ መርሳት የሌለባችሁ አማካይ ቬሎሲቲ ከተባለ ቬሎሲቲ ቬክተር ኦቨርሄድ የቀስት ምልክትና ቬክተር ኳንቲቲ ነው ቬክተር ኳንቲቲ ከሆነ ደግሞ ምንድነው ማግኒቲዩድ አለው ምን ያህል መጠን በምን ያህል ፍጥነት ነው እየተጓዘ ያለው በ2 ሜትር ፐር ሰከንድ በ2 ሜትር ፐር ሰከንድ ወዴት አቅጣጫ ወደ ኖርዝ አቅጣጫ ያስፈልጋል ኦኬ ሶ ቬሎሲቲ ለመሆኑ በዚህ ማለት ነው ሶ አማካይ ፍጥነቱ ተማሪው ወይም the student anthem is the displacement of 360 meters to the north in 180 seconds what was the average velocity of the student ተማሪው በምን ያህል አማካይ ፍጥነት እየተጓዘ ያለው ነው በ2 ሜትር ፐር ሰከንድ in which direction in the north direction ብለ በቀላሉ መመለስ ይቻላል okay the other example 3.5 a girl jogs with an average velocity of 2.4 meters per second to the east direction what is her displacement after 40 seconds so and said jogs and some አየሮች በምን ያህል ፍጥነት ነው በ2.4 ሜትር ፐር ሰከንድ ወደ አቅጣጫ ወደ ኢስት አቅጣጫ እየሮጠች ቢሆን what is her displacement after 40 ከ40 ሰከንድ በኋላ ምን ያህል ዲስፕሌስ አድርጋለች okay so the question look ለምሳሌ ስትነሳ ከዚህ ተነሳች እንበል start from me so ምን ያህል ፍጥነት ነበራት ቬሎሲቲ አቨሬጅ ቬሎሲቲያችን ስንት ነው v average ከላይ እንደተሰጠው 2.4 ሜትር ፐር ሰከንድ ወዴት ነው የተጓዘችው ወደ ኢስት ወደ ምስራቅ አይደለ ሶ ለመጓዝ ምን ያህል ጊዜ ፈጀባት ከዚህ ለምሳሌ from a to b ቢይዝ የሆነ ቦታ ደረሰች b የሚባል ቦታ ላይ ደረሰች ስለዚህ ያለው ምን ያህል ጊዜ ፈጀባት change of time አጠቃላይ እየሮጠች 40 ሰከንድ ነው በ40 ሰከንድ ውስጥ እዚህ ጋር ደረሰች ነገር ግን ጥያቄው ምንድነው በዚህ ያህል ፍጥነት በዚህ ያህል ጊዜ ከሮጠች ምን ያህል ሜትር ወይንም ምን ያህል ርቀት ተጉዛለች ምን ያህል ሜትር ርቀት ተጉዛለች ከዚህ ያለው ዲስፕሌስመንት ቫልዩ ፈልጉ ነው የተባለው ሶ ብዙ ጊዜ ጊቨን የተሰጠን ነገር አለ እነዚህ ነገሮች ጊቨን ናቸው አይደለ ይሄ ጊቨን ነው ሶ ጊቨን አቨሬጅ ቬሎሲቲ 2.4 ሜትር ፐር ሰከንድ to the east direction change of time 40 ሰከንድ ኦኬ ይሄ ምንድነው ሪከርድ ነው አይደል እዚህ ጋር የምታዩት ነገር ሪከርድ ዲስፕሌስመንቱ ምን ያህል ነው ሶ ዲስፕሌስመንታችን ምን ፈልግ ሶ ሶሉሽን እንላለን ማለት ነው ኦኬ ሶ ሶሉሽን ሶ ሶልቭ ስናደርግ ሶሉሽን ሶ ቅድም እንዳየነው አቨሬጅ ቬሎሲቲ ሲፈልግ አቨሬጅ ቬሎሲቲ ማለት ምን ማለት ነው the rate of change of displacement divided by total time ሶ በቀላሉ ለማግኘት ምን ማድረግ አለብን ሪአሬንጅ ፎርሙላችሁ መጀመሪያ ምን ፈልገው ይሄንን ዲስፕሌስመንት ምን ያህል ርቀት እንደተጓዘ change of displacement ከዚህ ምን ያህል ሜትር እንደሮጠች በቀላሉ ሶ ክሪክሮስ ማድረግ አይኖርባችሁም ኦቨርኦል አድርጋችሁ ዲስፕሌስመንት ሲባዛ በአንድ ምን እናገኛለን change of displacement ታገኛለች እኩልናል ይሄ በዚህ ስናባዛው ምን ይሆናል average velocity ሲባዛ change of time በጣም ሲምፕል አይደል ሶ ምን ያህል ርቀት ለማወቅ እንደተጓዘች ለማወቅ change of displacement ከዚህ ያለ ርቀት መጠን እኩል ይሆናል አማካይ ፍጥነቷ ስንት ነው 2.4 ምን ሜትር ፐር ሰከንድ ወዴት አቅጣጫ ኢስት ዳይሬክሽን አለው ሲባዛ በምን ያህል በ40 ሰከንድ ውስጥ 40 ሰከንድ ሶ አሁን ጨረስን አይደል ሶ በቀላሉ ምን ማድረግ ነው ዋን አናዘር ይሄኛው ሰከንድ በሰከንድ ይባላል
2.4 በ40 ስታባዙት ስንት ታገኛላችሁ? 96 ሜትር። ስለዚህ ጋር 2.4 ሲባዛ በ40 96 ሰከንድ በሰከንድ ስለተጻፈ ማንቀራ ሜትር። ሶ ዲስፕሌስመንት በሜትር ነው የሚለካው። ወዴት ነው ግን ዲስፕሌስ ያደረገችው? ወዴት ነው እየተጓዘ ያለው? ወደ ኢስት። ለምን? ዲስፕሌስመንት ቬክተር ኳንቲቲ ነው፣ ማግኒቲዩድ አለው፣ ዳይሬክሽን። ስለዚህ እቺ ልጅ a girl jogs ነው ስቴትመንቱ አንደርስታንድ a girl jogs with an average velocity አማካይ ፍጥነቷ በ2.4 ሜትር በሳይሆን ወደ ኢስት እንደ ሶምሶም አይነት ሩጫ እየሮጠች ነው። ሶ 2.4 ሜትር ፐር ሰከንድ ፍጥነት ያንን ርቀት በስንት ሰከንድ ውስጥ ጨረሰች ነው የሚለው? በ40 ሰከንድ ውስጥ ጨረሰች። ጥያቄው ምንድነው? what is her displacement? what is her displacement? ምን ያህል ርቀት ተጉዛለች? ስለዚህ ምን ያህል ርቀት ተጉዛ ነው 40 ሰከንድ የፈጀባት? 96 ሜትር ተጉዛለች የሚል ሎጂካሊ ነው መልስ። በዚህ መልኩ ነው ሁሉም ነገር ስታዩት በጣም ሲምፕል። Okay, the other example is 3.6. A bus moving along a straight line towards the west covers the following distance in the given time interval. Calculate the average velocity of the bus for each time interval. ለምሳሌ አንድ አውቶቡስ straight line ወደ ምዕራብ ዌስት አቅጣጫ ወደ ምዕራብ አቅጣጫ ቢጓዝ ይሄ ታይም ቴብል የሚያሳየው በእያንዳንዱ ሰዓት ምን ያህል ኪሎ ሜትር እንደተጓዘ ያሳያል። ምንድነው የሚያሳየው? ለምሳሌ ስታርቲንግ ፖይንት ላይ 20 ኪሎ ሜትር ተጉዟል ነው የሚለው። በአንድ ሰዓት ውስጥ ደግሞ 60 ኪሎ ሜትር ተጉዟል። በሁለት ሰዓት 100 ኪሎ ሜትር ተጉዟል። በ3 ሰዓት 140 ኪሎ ሜትር ተጉዟል። ይሄ ታይም ቴብል የሚያሳየው ዲስፕሌስመንት በብራኬት በኪሎ ሜትር ሲነበብ ማለት ነው። ታይም ደግሞ በሰዓት። ዜሮ ማለት 0 ሃወር ስታርት ነው። ታይማችን 20 ኪሎ ሜትር ከተጓዘ በኋላ ስታርት አድርገን ጀምረናል። በአንድ ሰዓት ስንት ኪሎ ሜትር ተጓዘ? 60። በሁለት 100 ኪሎ ሜትር፣ በሶስት 140 ኪሎ ሜትር ተጉዟል። calculate the average velocity of the bus for each time. በእያንዳንዱ ሰዓት አማካይ ፍጥነቱ ምን ያህል ነው? average velocity ወዴት ነበር ሲጓዝ የነበረው? ወደ ዌስት ወደ ምዕራብ አቅጣጫ አውቶቡስ እያንዳንዱ ኢኒሽ ታይም ኢንተርቫል ይላል። በእያንዳንዱ ከ0 እስከ 1 ባለው ሰዓት ስንት ኪሎ ሜትር ፐር አወር ተጉዟል? ከ1 እስከ 2 ሰዓት ከ1 እስከ 2 ሰዓት ባለው ውስጥ አማካኝ ፍጥነቱ ስንት ነበር? አቨሬጅ ቬሎሲቲው። ከ2 እስከ 3 ባለው አማካኝ ቬሎሲቲው ምን ያህል ነው እያልን በእያንዳንዱ ታይም ኢንተርቫል ምን ያህል አማካኝ ፍጥነት ወይም አቨሬጅ ቬሎሲቲ እንዳለው ነው ካልኩሌት አድርገን። እንደዚህ አይነት ነገሮች ሲገጥሟችሁ ምንድነው የምታደርጉት? look ጥያቄውን አንደርስታንድ አድርጉ። calculate the average velocity of the bus for each time ነው የሚለው። ኦኬ በደንብ አንደርስታንድ። እዚህ ጋር እንደምን each time በእያንዳንዱ ሰዓት ከ0 እስከ 1 ባለው ከ1 እስከ 2 ባለው ከ2 እስከ 3 ሰከንድ እያለን አቨሬጅ ቬሎሲቲ ወይም ደግሞ አማካይ ፍጥነቱን በዚህ መሰረት አማካይ ፍጥነቱን እንፈልጋለን ማለት ነው። by computing the displacement of the bus for each time interval we can calculate the average velocity of the bus as follows. ለምሳሌ በቀላሉ ሶልቭ ለማድረግ ሶሉሽን እንልና እነዚህን ስቴፖች እንጠቀማለን። ኦኬ ፈርስት እያንዳንዱ ታይም ስለሚል የመጀመሪያው ታይም ኢንተርቫል ከስንት እስከ ስንት ባለው ነው? የመጀመሪያው ከ0 እስከ 1 ባለው ነው። 0 ሰከንድ ላይ ምን ያህል ኪሎ ሜትር ተጉዟል? 20 ኪሎ ሜትር። በአንድ ሰዓት ውስጥ ስንት ኪሎ ሜትር ተጉዟል? 60 ኪሎ ሜትር። ስለዚህ ከ0 እስከ 1 ባለው ያለውን የአማካይ ፍጥነት እንፈልጋለን። ሶስተሩ ምንድነው? ቢትዊን if time is t naught እናርገው። t naught ምን መነሻው ሰዓት ስንት ነው? 0 hours የመጀመሪያው and time 1 t1 ብለን ሰይመው ስንት 1 hour። ከ0 እስከ 1 ሰዓት ባለው መካከል ምን ያህል ኪሎ ሜትር ተጉዟል? for time t naught the displacement initial displacement እንበለው 0 ላይ ስንት ነበር የሚያነበው? 20 ኪሎ ሜትር አይደል? and also and እናረግና አንድ ሰዓት ላይ ስንት ኪሎ ሜትር ተጉዟል ነው የሚለው? ዲስፕሌስመንት 1 ነው። ዲስፕሌስመንት 1 እናደርገውና ስንት ነው የሚለው? 60 ኪሎ ሜትር ነው ማለት ነው። ኦኬ እዚህ ጋር ምንድነው አማካይ ፍጥነት ስትፈልጉ አቨሬጅ ቬሎሲቲ the average velocity during the time interval from 0 up to 1 ማለት ነው። ኦኬ from 0 up to during from 0 hour to 1 hour ከ0 እስከ 1 ሰዓት ባለው ብለን እንወስዳለን። ኦኬ ምንድነው የምታደርጉት? አማካኝ ቬሎሲቲ ስትፈልጉ
velocity is equal to the rate of change of displacement ማለት ነው ፎርሙላችን so ይሄን velocity እያንዳንዱ ሰዓት ላይ ስለሆነ average 1 ነው average velocity 1 ነው so ይሄኛው displacement ከት ባለው ነው ከ0 እስከ 1 ሰዓት ምን ያህል ኪሎ ሜትር ተጉዟል 20 ኪሎ ሜትር from 0 hours በአንድ ሰዓት ውስጥ ደግሞ 60 ኪሎ ሜትር so ይሄ ማለት displacement 2 ሲቀነስ displacement 2 ወይንም ደግሞ displacement 1 ሲቀነስ displacement 0 ወይ initial displacement ማለት ይችላል ታይማችን ደግሞ ይሄንን ከዚህ መቀነስ ነው t1 minus t0 so displacement 1 ብለን 60 ኪሎ ሜትሩን ማውሰድ ነው 60 ኪሎ ሜትር ሲቀነስ መነሻ ዲስፕሌስመንታችን 20 ኪሎ ሜትር ሲካፈል ታይም 1 ወይንም ደግሞ ስንት ያሳያል 1 hour መነሻ ታይማችን 0 3 አቀናነስ 60 ሲቀነስ 20 ስንት ይሆናል አማካይ ፍጥነታችን average velocity 60 ሲቀነስ 20 40 ነው ማለት ነው 40 ኪሎ ሜትር ሲካፈል ለስንት 1 ሲቀነስ 0 1 hour so 40 ሲካፈል ለ1 40 ኪሎ ሜትር per hour ነው ማለት ነው so የመጀመሪያው ከ0 እስከ 1 ሰዓት ባለው ታይም ኢንተርቫል ምን ያህል ኪሎ ሜትር አማካይ ፍጥነት ነበረው 40 ኪሎ ሜትር per hour አለ ማለት ነው ሌላው የሚቀጥለው ምንድነው የምናደርገው ከ0 እስከ 1 ሰዓት ባለው ነው ከ1 እስከ 2 ባለው ሰዓት ምን ያህል ኪሎ ሜትር ተጉዟል እንዲሁም ምን ያህል ፍጥነት አለው የሚለው ሶ የሚቀጥለው የምናየው ከ0 እስከ 1 ባለው ሰዓት አማካይ ፍጥነቱ ስንት ነበር 40 ኪሎ ሜትር per hour ሶ ኢኒሺያል ዲስፕሌስመንታችን 20 ነው then ከአንድ ሰዓት በኋላ ስንት ኪሎ ሜትር ተጉዟል 60 አሁን ደግሞ በየትኛው ኢንተርቫል ነው በአንድ እና በሁለት ሃወር ከአንድ ሰዓት እስከ 2 ሰዓት ባለው ሰዓት በአንድ ሰዓት ውስጥ 60 ነው በሁለት ሰዓት ውስጥ ደግሞ 100 ኪሎ ሜትር ተጉዟል ማለት ነው ኦኬ ሶ አማካይ ፍጥነቱ ስንት ነበር የሚለው ጥያቄ ሶ እዚህ ጋር between 1 hour and 2 hour ከአንድ ሰዓት እስከ 2 ሰዓት ባለው ውስጥ አማካይ ፍጥነቱ ስንት ነው ሶ ቴብሉ ጋር እንዳየነው በታይም t1 ወይንም በአንድ ሰዓት ውስጥ ስንት ኪሎ ሜትር ነው የተጓዘው 60 ኪሎ ሜትር 60 ኪሎ so from 1 hour ምን ያህል ኪሎ ሜትር ተጉዟል 60 ኪሎ ሜትር ተጉዟል ማለት ነው ኦኬ so እዚህ ጋር ምን እናደርጋለን distance 1 is equal to 60 ኪሎ ሜትር per hour and time t2 ላይ የሚያነበው ምን ያህል ዲስታንስ ተጉዟል ዲስታንስ ቱን በለው ስንት ኪሎ ሜትር 100 ኪሎ ሜትር ተጉዟል አይደለ ቴብላችን የሚያሳየው from 1 hour that is 60 ኪሎ ሜትር from t2 when time t2 ላይ በሁለት ሰዓት ውስጥ ስንት ኪሎ ሜትር ተጉዟል 100 ኪሎ ሜትር ተጉዟል so therefore the average velocity of the bus during from 1 hour to 2 hour ከአንድ ሰዓት እስከ 2 ሰዓት ባለው አማካይ ፍጥነቱ ስንት ነበር ብለን በቀላሉ ማውራት ይችላል so ቴብላችን ላይ from 1 hour አንድ ሰዓት ላይ 60 ኪሎ ሜትር ነው 2 hour ላይ ደግሞ 100 ነው አይደል so ከአንድ ሰዓት እስከ 2 ሰዓት ባለው አማካይ ፍጥነቱ ምን ያህል ነበር የተጓዘው የርቀት መጠን 60 ኪሎ ሜትር በ2 ሰዓት ውስጥ ደግሞ 100 ኪሎ ሜትር therefore ያለው አማካይ ፍጥነት average velocity from 1 hour to hour average velocity 2 ብዬ ልሰይመው average velocity ለማግኘት ደግሞ displacement change of displacement divided by change of time so የዲስፕሌስመንቱን ለማግኘት ቼንጅ ያደረገው ከሬት ወደ ሬት ነው ከ60 ወደ 100 ኪሎ ሜትር ስለዚህ ምን ላይ ዲስፕሌስመንት 2 ሲቀነስ መነሻው ዲስፕሌስመንት ከስንት ነው ከ60 ነው ዲስፕሌስመንት ሲካፈል ዲስፕሌስመንቱ በስንት ሰዓት ውስጥ የተከናወነ ነው በ2 ሰዓት ታይም t2 ሲቀነስ ይሄ ታይም 1 ይሆናል ማለት so ዲስፕሌስመንት ኪሎ ሜትር ነው 100 ኪሎ ሜትር ሲቀነስ ዲስፕሌስመንት 1 ደግሞ 60 ኪሎ ሜትር ሲካፈል ታይም t2 2 hour subtract from 1 አንድ ሰዓት ስለዚህ አማካይ ፍጥነቱ ወይንም average velocity 2 ለማግኘት from 1 hour to hour ባለው የሰዓት ኢንተርቫል ውስጥ 100 ሲቀነስ 60 እናገኛለን 40 ኪሎ ሜትር እናገኛለን divided by 2 minus 1 hour so 40 divided by 1 40 ኪሎ ሜትር per hour so ግን ወዴት እየተጓዘ ነው ወደ ዌስት ነው እሺ እንዳትረሱ ዌስት አቅጣጫ ይጓዝ ስለዚህ አሁንም ከአንድ ሰዓት እስከ 2 ሰዓት ባለው ውስጥ አማካይ ፍጥነቱ አሁንም 40 ኪሎ ሜትር per hour ነው ብለን መመለስ ነው የመጨረሻው ምንድነው አማካይ ፍጥነቱ between 2 hour and 3 hour በ2 ሰዓት እስከ 3 ሰዓት ባለው አማካይ ፍጥነቱ ምን ያህል ነው የሚለው ተመሳሳይ ሐሳብ so የሚቀጥለው የታይም ኢንተርቫል from 2 hour to 3 hour ከ2 ሰዓት እስከ 3 ሰዓት ባለው ኢንተርቫል አማካይ ፍጥነቱ ምን ያህል ነው so ለምሳሌ
2 hour ላይ ስንት ኪሎ ሜትር ነው የተጓዘው 100 ኪሎ ሜትር ነው 3 hour ላይ ደግሞ 140 ኪሎ ሜትር ነው ስለዚህ አማካይ ፍጥነቱ ምን ያህል ነው የሚለው ኢኒሽ ታይም ኢንተርቫል ያለው አማካይ ፍጥነት ምን ያህል ነው የሚል ጥያቄ ስለሆነ from 2 up to 3 hour how many average velocity if the bus traveled የሚል ሐሳብ አለ so ስንፈልግ ተመሳሳይ therefore between 2 hour and 3 hour ከ2 ሰዓት እስከ 3 ሰዓት ባለው ኢንተርቫል መኪናው የተጓዘው እና አውቶቡስ የተጓዘው በ2 ሰዓት 100 ኪሎ ሜትር ተጉዟል ዲስታንስ በ3 ሰዓት ውስጥ ደግሞ 140 ኪሎ ሜትር ተጉዟል ይላል ቴብል ስለዚህ አማካኝ ቬሎሲቲ ለማግኘት ወይ አማካኝ ፍጥነቱን ለማወቅ from 2 3 hour time interval ቀደም እንደሰራ ነው ምን ማድረግ ነው አማካኝ ቬሎሲቲ ወይ average velocity ስንፈልግ average velocity 3 therefore average velocity 3 is equal to the rate of change of displacement divided by time እንደጋለን okay so change of displacement በ2 ሰዓት 100 ኪሎ ሜትር ነው የተጓዘው also በ3 ሰዓት ደግሞ 140 ኪሎ ሜትር ነው ስለዚህ ቼንጅ ያደረገው ከስንት እስከ ስንት ባለው ኢንተርቫል ነው ከ100 እስከ 140 ኪሎ ሜትር ነው so the rate of change of displacementታችን displacement value displacement 3 minus displacement divided by change of time ደግሞ ያደረገው from time to 2 up to time 3 ነው ከ2 ሰዓት እስከ 3 ሰዓት ባለው ታይም ኢንተርቫል ስለዚህ time 3 minus time 2 እናደርጋለን ስለዚህ ምንድነው የምታረጉት average velocity 3 is equal to change of displacement 3 ስንት ኪሎ ሜትር ነው የተጓዘው 140 ኪሎ ሜትር ኦኬ so 140 ኪሎ ሜትር ሲቀነስ ታረጋላችሁ እዚህ ጋር 100 ኪሎ ሜትር አለን divided by time 3 ስንት ነው 3 hour minus time 2 እዚህ ጋር እንደምታዩት ስንት ነው ስለዚህ በቀላሉ 140 ኪሎ ሜትር ማይነስ 100 ኪሎ ሜትር ስንት ይሆናል ከ140 ላይ 100 ሲቀንሱ 40 ኪሎ ሜትር ታገኛላችሁ divided by 3 minus 2 1 hour so 40 divided by 1 40 ኪሎ ሜትር per hour ወይንም ደግሞ አማካይ ፍጥነቱ የመኪናው አማካይ ፍጥነት 40 ኪሎ ሜትር በሰዓት ነው ኦኬ ወዴት ነው እየተጓዘ የነበረው ቬሎሲቲ ስለሆነ ወደ ዌስት ኢኒሻሊ ወደ ዌስት አቅጣጫ ስለዚህ ያንዳንዱ ኢኒሽ ታይም ኢንተርቫል አማካይ ፍጥነቱ ስናየው ሁሉም 40 ኪሎ ሜትር per hour ወይንም ኮንስታንት በሆነ ቬሎሲቲ ወደ ዌስት አቅጣጫ ወደ ምዕራብ አቅጣጫ መኪናው እንደተንቀሳቀሰ ያሳየናል ማለት ነው so እንዳያችሁት በእያንዳንዱ fraction of time ያለው አማካይ ፍጥነት ሁሉም 40 ኪሎ ሜትር per hour ወደ ዌስት አቅጣጫ መኪናው እንደተጓዘ ያሳየናል ስለዚህ ጀነራላይዝ እናደርጋው therefore for each time interval the average velocity of the car is constant አማካይ ፍጥነቱ ምንድነው similar ወይ the same constant value 40 ኪሎ ሜትር so constant ፍጥነቱ constant ከሆነ the motion kind is uniform motion ወይ ተመሳሳይ እንቅስቃሴ ይባላል okay if the object travel equal distance in equal time interval the motion we say uniform motion uniform ማለት ተመሳሳይ ማለት ነው እሺ ስለዚህ እንቅስቃሴው ፍጥነቱ አልጨመረም ወይንም አልቀነሰም ማለት ነው ሶ ፍጥነት ካልጨመረ ካልቀነሰ ተመሳሳይ እንቅስቃሴ ወይንም ደግሞ uniform motion ይባላል ኦኬ ሶ bus equals from 0 ስንት ኪሎ ሜትር ተጉዟል ተባብለናል 20 ኪሎ ሜትር በአንድ ሰዓት ውስጥ 60 ኪሎ ሜትር በ2 ሰዓት ውስጥ ደግሞ 100 ኪሎ ሜትር በ3 ሰዓት 140 ኪሎ ሜትር ተጉዟል ማለት ነው ስለዚህ ይሄኛውን እያንዳንዱን ዲስታንሱን ስናየው 20 60 100 140 ይላል ሶ እያንዳንዱን ኢንተርቫል ስናየው በ20 እና በ60 40 ኪሎ ሜትር አለ በ60 እና በ100 ስንት ኪሎ ሜትር አለ 40 ኪሎ ሜትር አለ በ100 እና በ140 መካከል ዲፈረንሱ 40 ኪሎ ሜትር አለ በእያንዳንዱ ኪሎ ሜትር ኢንተርቫል ስንት ሰዓት ነው የፈጀበት አንድ ሰዓት ስለዚህ ኦብጀክቱ የተጓዘው እኩል ዲስታንስ በኩል ሰዓት እኩል ርቀት በኩል ሰዓት ነው የተጓዘው ስለዚህ እንደዛ አይነት እንቅስቃሴ ምን ይባላል ተመሳሳይ እንቅስቃሴ ወይንም ደግሞ ዩኒፎርም ሞሽን ነው የሚባለው ኦኬ ሶ ዩኒፎርም ሞሽን mean the motion of the body traveled equal distance in equal time interval ይባላል ኦኬ ሶ in this case ስፒዱን ወይንም ደግሞ ቬሎሲቲውን ስንፈልግ ያለውን ፍጥነት ሲሚላር ወይንም ደግሞ ኮንስታንት ቫልዩ ይሰጣል ሶ today's lesson የተማርነው ስለ average velocity እና ስለ instantaneous velocity ነው የሚቀጥለው ሌሰን ላይ ስለ acceleration እስከምንማር ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ መልካም ላስተማረ ሰው ግን ቀኖች ጨለማ
ልጄ